አሁን ደግሞ ወደኛ ፕሮግራም የኑሮ ዘይቤያቸውን ለመቀየር የመጡት እንግዶቻችን የላብራቶሪ ውጤታቸውንና የተሰጣቸውን አስተያየት አብረን የምናይ ይሆናል። እሺ ግሮ እንኳን ደህና መጣ። አረፍ በል እባክህ። እሺ እንግዲህ ባለፈው ሳምንት እንደተነጋገር ነው ያንተን ኢንፎርሜሽን ወስደናል አይደለም? ያንተ ለምንፈልገው መረጃ ከዛ መረጃ አንጻር ላንተ ምን ነገር መስራት አለበት የሚለውን ልነግረን የመጣ ነው። ባለፈው እኛ ነበር ብዙ ጥያቄ ጠየቅን። አሁን ደግሞ ከኛ ነው የሚጠበቀው። ስለዚህ ምንድነው መሰለ አንተ ላይ ያየነው ነገር በሁለት መንገድ እናየው። በጤና አንጻር ስናየው የላብራቶሪ ምርመራ የሚያሳየው ይሄ ኮሌስትሮል ሌቭልህ ትንሽ ከፍ ብሎ አግኝተነዋል። ስለዚህ በደም ውስጥ የሚገኘው የኮሌስትሮል ሌቭል ከፍ ብሎ መገኘቱ የራሱ የሆነ የስነ ምግብ እና የተለያዩ የእንቅስቃሴም ለውጦችን ማድረግ እንዳለብህ ይነግረናል። ከዛ ደግሞ ይሄ ሃይ ዴንሲቲ ሊፖፕሮቲን ምንለው ወይም ጥሩ ምንለው ኮሌስትሮል አለ፣ እሱ ደግሞ ወረድ ብሎ አግኝተነዋል። ስለዚህ ኤልዲኤሉን ዝቅ አድርጎ ወይም ደግሞ ሎ ዴንሲቲ ሊፖፕሮቲን የሚባለው ወይም መጥፎ ኮሌስትሮል የሚባለውን ዝቅ አድርገን ሃይ ዴንሲቲውን ከፍ ማድረግ ስላለብን አንዱ የምናስተካክለው እሱን ይሆናል። እሺ፣ እንዴት ነሽ? አረፍ በይ እባክሽ። እሺ፣ ስለዚህ በዚህ ሳምንት የምናደርገው ከባለፈው ሳምንት የወሰድነውን ኢንፎርሜሽን ወይም መረጃ ተከትለን ለአንቺ እንዲህ እንዲህ ብታረጊ የሚለውን ነገር እነግርሻለን። ስለዚህ አሁን ምንድነው መሰለሽ አንድ የላብራቶሪ ምርመራሽ ላይ ስናይ በተለይ ኮሌስትሮል ሌቭልሽ ከፍ ብሎ አግኝተነዋል። ስለዚህ እሱ መውረድ አለበት። ሌላ ችግር ያመጣል፣ የልብ ችግር የመሳሰሉትን ችግሮች ያመጣል። ከዛ ውጭ ያየነው ደግሞ የአይረን የብረት ማዕድን በሰውነትሽ ውስጥ መኖር ያለበትን ያህል የለም። ያ የለም ማለት ሰውነትሽ ውስጥ በቂ የሆነ ኦክሲጅን የመንቀሳቀስ እድሉን ስለሚቀንስ ምግብ የማቃጠል አቅምሽን ስለሚቀንሰው የመዳከም የመፍረዝ ነገሮች ምናምን ሊያመጡብሽ ይችላሉ። ስለዚህ እሱን ማስተካከል አለብን። አንዱ ነገር ይሄ ነው። ሁለተኛ አቋምሽ ላይ እንግዲህ የፋት መጠን የምንለው ወይም ደግሞ የቅባት ሰውነትሽ ውስጥ ያለው የቅባት ክምችት እሱ ዝቅ ማለት አለበት። በአንጻሩ ደግሞ የመስል የምንለው ወይም ደግሞ ጡንቻ ደግሞ ከፍ ማለት አለበት። እሱ ላይም እንደዚሁ ያየነው ነገር አለ። ኪሎችን ለመቀነስ ጥረት እናደርጋለን። እንደገና ቁመትሽና ኪሎች ሲመሳከሩ ቢኤምአይ የምንለው እሱን ለማስተካከል ጥረት እናደርጋለን። ስለዚህ ዝግጁ ነሽ? በጣም ጥሩ። ይህን ለማድረግ መሰረታዊ ለውጦች የምናደርገው አመጋገብሽ ላይ ነው። ስለዚህ አንዱ እኛ ራሳችን ከምናዘጋጅልሽ ምግብ ባሻገር አንቺ ራስሽ ደግሞ ቤት ውስጥ ስትሆኚ ብዙ ከልጆች ጋር ሼር አድርገው አለመብላት የራስሽን ነገር ብቻ የምንሰጥሽን ነገር ወይም ደግሞ የራስሽን ምግብ ብቻ መመገብ፣ ይህ አንዱ ነው። ውሃ በደንብ መውሰድ ያስፈልግሻል። ምግብሽን በጣም እየተዝናናሽ እየወደድሽው መብላት አለብሽ። እነዚህ አይነት ነገሮች ያስፈልጋሉ። ይህ አመጋገብ ላይ የምንለውጠው ነው። እንቅስቃሴ ላይ ስንመጣ ድሮም ያው እርምጃ ታደርጊ ነበር አንቺ። ስለዚህ እሱን እንደግፋለን፣ ግን እሱ ላይ ተጨማሪ እንቅስቃሴዎች እንጨምርልሻለን። በዚህም ያው አትከፍል ይሄ እናደርጋለን። ሌላው እንግዲህ የኦክሲጅን መጠንሽ ከፍ ማለት አለበት። አይረንሽም ዝቅ ያለ ስለሆነ አተነፋፈስሽ ላይ የምንቀይረው ነገር ይኖራል። በተለይ በተለይ ሙሉ በሙሉ የሳምባሽን ተጠቅመሽ የምትነፍሽበትን መንገዶች እናሳይሻለን። ሆድ አካባቢ ያለውን የስብ ክምችት ለመቀነስ ደግሞ በተለይ ፕሮቲን ከፍ ያሉ እንደ እርጎ የመሰሉ ነገሮች እንደተጠቀሚ እናደርጋለን። እነዚህ እናደርግና ደግሞ እስቲ በሚቀጥለው ሳምንት ምን አይነት ለውጥ እንደሚመጣ እናያለን። እሺ፣ ለዛ ዝግጁ ነሽ? ዝግጁ ነኝ። በጣም ጥሩ። እሺ፣ አመሰግናለሁ። እሺ፣ አብነት ወደ እኛ ፕሮግራም የኑሮ ዘይቤያቸው ለመቀየር ከመጡት እንግዶቻችን መሀል አንዷ መሀሌት ነበረች። ባለፈው ሳምንት አላየናትም እንደተመለከትከው፣ ያው ሀገር ውስጥ የለችም፣ በዚህኛው ሳምንትም አትኖርም። ስለዚህ እሷ ላይ እስቲ ምን የምትለን ነገር አለ? ከዚህ በኋላ ባሉት ፕሮግራሞቻችን ላይ ትመጣለች፣ ግን እስካሁን ባሉት ላይ ምን አይነት ነገር ነው የተደረገ ወይም ምን ሊደረግ ታስቧል?
አዎ እንግዲህ አሁን እሷ ከመሄደው በፊትም እንደዚሁ ትንሽ ቁጭ ብለን አውርተናል። ከሀገሮቹ ስትወጣ ምን ምን ነገሮች ማድረግ እንዳለባትም አንዳንድ ሀሳቦች ተለዋውጠናል። እንግዲህ እሷ የመጣችበት ምክንያት ከነበራት ኪሎ ትንሽ ጨመር ለማድረግ ፈልጋ ነው። እንደምትታየውም ያስፈልጋታል፣ መጨመር ያስፈልጋታል። እና ያንን ለማድረግ በተለይ ከምታስገባው የካሎሪ መጠን እና የምታስወጣው ካሎሪ መጠን መመጣጠን አለበት። በተቻለ መጠን የምታስገባው ትንሽ ከፍ ማለት አለበት። ያንን ከማድረግ አንጻር እዚያ ያሳለፈችውን ጊዜ እናወራታለን። ምን ስታደረግ እንደቆየች፣ ምን እንደበላች ምናምን የመሰሉት ነገሮች እናወራትና ከዛ በሚቀጥሉት ጊዜያቶች እኛ የምናዘጋጅላትን ነገር እያደረግን ውጤቷን ደግሞ አብረን እናየዋለን። እስካሁን ግን እዛ ስቴል ማድረግ ያለባትን ነገሮች ያው ከአንተ መረጃዎቹ መስላ በተወሰነ ደረጃ ያው ሰጥቻታለሁ። እነዛን ነገሮች እናያቸዋለን አብረን፣ ምን አድርጋለች የሚሉትን ነገሮች እናያለን። ግን በተለይ ለውጡ የምንጠብቀው ከዚህ በኋላ እኛ ከምንሰጣት የምክር አገልግሎትና የአመጋገብ ሂደት ነው ብለን እናስባለን። እሺ አብነት፣ አመሰግናለሁ። ክብደቱን መቀነስና ጤናማ የሆነ የኑሮ ዘይቤን መከተል ይፈልጋሉ? እንግዲያውስ አሁኑኑ ይመዝገቡ።